ይህን መጽሐፍ የጻፉት ደራሲ ዋንገሪ ማዕታይ አሁን እድሜያቸው ወደ 76 ሲደርስ በህይወት ዘመናቸው በሀገራቸው በኬንያ ብዙ አስተዋጽኦ አድርገዋል። በተለይም የአካባቢ ልማትን ወይም ኢንቫይሮንመንት ለመንከባከብ እና በኬንያ ሀገር አቀፍ የሴቶች ማህበርን ለመመስረት እና ለመምራት ግንባር ቀደም ሚና ነበራቸው። ይህ መጽሐፋቸው ታሪካቸውን በራሳቸው አንደበት ብሎም የኬንያን የተወሰነ ታሪክ በሳቸው መነጽር የሚያሳይ ስራ ነው። ከዚህ በታች የመጽሐፉን ፍሬ ነገሮች በአራት ዋና ዋና ክፍሎች እንደሚከተለው ከፍለን እናቀርባለን። አንደኛው ደራሲዋን ያጋጠማቸው የወንድ ትምክተኝነትና ምሳሌዎች፣ ሁለት የአካባቢ ልማት እንቅስቃሴዎች፣ ሶስት የአካባቢ ልማት እንቅስቃሴና የፖለቲካ ትግል፣ አራተኛው የኬንያና የኢትዮጵያ ተመሳሳይነትና አንጻራዊ ልዩነት። አንደኛው ደራሲዋን ያጋጠማቸው የወንድ ትምክተኝነት፣ ዋንገሪ ማዕታይ በትምህርት ደረጃቸው በእንስሳት ስነ ጥናት ዚኦሎጂ በዶክትሬት ማዕረግ ከጀርመን ዩኒቨርሲቲ የተመረቁና የማስተርስ ዲግሪ ጥናታቸው በአሜሪካ በፒተርስበርግ ዩኒቨርሲቲ ያጠናቀቁ፣ የመጀመሪያ ዲግሪ ትምህርታቸውን በሀገራቸው በኬንያ ባዮሎጂ የተማሩ የሳይንስ ጠበብት ናቸው። ለዘመናዊ የትምህርት እድል ካበቋቸው ምክንያቶች መካከል በኬንያ የነበሩ የተለያዩ የአውሮፓ ሀገሮች ሚስዮና ከፍተኛ ሚና አላቸው። እሳቸው እንደሚሉት በመካከለኛው እና በምስራቅ አፍሪካ በሳይንስ ዶክትሬት ዲግሪ ለማግኘት የመጀመሪያዋ ሴት ናቸው። የመጀመሪያው እና አስከፊ የነበረው ጭቆና ከአሜሪካ የማስተር ዲግሪ ይዘው ልክ በኬንያ ነጻነት ዋዜማ ከተመለሱ በኋላ በናይሮቢ ዩኒቨርሲቲ ለመምህርነት አመልክተው ያጋጠማቸው እክል፣ የዚኦሎጂ ክፍል ትምህርት በፕሮፌሰርነት ከተቀበላቸው በኋላ ስራቸውን ለመጀመር ወደ አለቃቸው ቢሮ ሲገቡ ስራ እንደሌለ ይነግራቸዋል። ዩኒቨርሲቲው የላካቸውን ደብዳቤ አውጥቶ ቢያሳዩ በስህተት እንደሆነና የማስተማሩ ስራ ለሌላ ሰው እንደተሰጠ ይነግራቸዋል። እሳቸውን በጣም ይናደዳሉ። በኋላ ሲሰሙ የዘር ልዩነትና የሴትነታቸው ሰለባ እንደሆኑ ይገነዘባሉ። ቀጣሪው ስራውን ከራሱ ጎሳ ለመጣ ወንድ፣ ለዚያውም ገና ትምህርቱን ካናዳ እየተከታተለ ለነበረ ሰው ለመስጠት እንደወሰነ ይሰሙና ያጽናሉ። የገጠር ዘመዶቻቸው ከአሜሪካ ተምራ የመጣች ልጃችን አሁን ትረዳናለች ብሎ ሲጠብቁ፣ ይባስ ብሎ ዋንገሪ መጠጊያ ፍለጋ ወደ ዘመዶቻቸው አቀኑ። ደግነቱ ረና የተቆናጠጠ ስለነበር እኔ ጋር መኖር ትችያለሽ ስላላቸው እዚያው ናይሮቢ ውስጥ ለስራ ፍለጋውም ስለሚረዳ መኖር ጀመሩ። ብዙ ሳይቆዩም ይኸው አማቻቸው ከአንድ ጀርመናዊ ጋር አስተዋወቃቸው። ጀርመናዊ በናይሮቢ ዩኒቨርሲቲ የከብት ሕክምናና የእንስሳ አካል ጥናት ክፍል ትምህርት ለማቋቋም የመጣ ስለነበረ የዋንገሪ ትምህርት ከቅዱ ጋር ስምም በመሆኑ ስራ ይሰጣቸውና ቢሯቸውን ከዚያ የመጀመሪያ ስራ ከከለከላቸው ዘረኛ ፕሮፌሰር ትይዩ ይሆናሉ። ቀጥሎ የገጠማቸው ችግር የሳይንስ ተማሪዎቻቸው በሙሉ በዚያን ጊዜ ወንዶች ብቻ በመሆናቸው ተማሪዎቹ እቺ ሴት የማስተማር እውቀት አላት ወይ እያሉ በጥርጣሬና በንቀት እሳቸውን ማየታቸው ነበር። ዋንገሪ ከተማሪዎች ጋር ተመሳሳይ እድሜ ያሉ ስለነበሩ ተማሪዎችም ሆኑ አቻዎቻቸው በባዮሎጂ ትምህርት የማስተርስ ዲግሪ ሴት ይኖራታል ብሎ ለማመን በ1960ዎቹ ይቸግራቸው ነበር። አንዳንድ ወስላታ ተማሪዎች የሚያሳዩት ንዝህላልነት ኤፍ እና ዲ እንደሚያስገኝላቸው ሲያዩ ልክ መግባት ጀመሩ። ሌላው ምናልባት ታላቁ ፈተናቸው የነበረው ባለቤታቸው በፈታቸው አስቸጋሪዎቹ ጊዜያት በሚል የመጽሐፉ ምዕራፍ ፈተናው በሰፊው ያትቱታል። በጋራ ሶስት ልጆቻቸውን ከወለዱ በኋላ ከባልየው ጋር መጣጣም አልቻሉ። በዋንገሪ አመለካከት የፓርላመንት አባል የነበሩ ባለቤታቸው ከውጭ ሰው ሱሪውን ቤት የታጠቀው አንተነህ ወይስ እሷ እያሉ የፈጠሩባቸውን ግፊት ባላቸው መቋቋም አልቻሉ። ዋንገሪ እንደሚሉት ግን ምንም እንኳን የተማሩና የራሳቸው ስራ ያላቸው ሴት ቢሆኑ ልጆቻቸውና ቤታቸውን እንደ ሴትነታቸው ተንከባክበው፣ እንዲያውም በአፍሪካ ባህል መሰረት እንግዳ ወደ ቤታቸው ሲመጣ ስራ ውለው ከተመለሱ በኋላ ልብሶቻቸውን ቀይረው ማድ ቤት ገብተው እንግዳው የሚበላ በልቶና የሚጠጣ ጠጥቶ መሄዱን አረጋግጣለሁ ይላሉ። ይህም ሆኖ አንድ ቀን ስራ ውለው ሲመለሱ የቤታቸው ትልልቅ እቃዎችና ባልየው ወደ ትዳሩ ያመጡት ንብረቶች ሁሉ ተጠራርገው ሄደዋል። ከዚያ በኋላ የፍቺ ኑሮ ይጀምራሉ። በፈተናታቸው ምክንያት ብዙ እክል ገጥሟቸዋል።
ከታች እንደምናየው ወደ ፖለቲካ ትግል ሲገቡ የኬንያ ፕሬዝዳንት የነበሩት አርት ሞር ወንድን ማክበር እንድትማሪ እያሉ የተወቷቸው ነበር። ቫንገሪ ራሳቸው የፓርላማ አባል ለመሆን ሲወዳደሩ ተቃዋሚዎቻቸው እችን ፈት አምናችሁ ትመርጣላችሁ ወይ እያሉ ተዛብተውባቸው። በአካባቢ ልማት እንቅስቃሴዎች የህዝብ መናፈሻ ቦታዎች እንዳይፈርሱና ቤትና መንገድ እንዳይሰራባቸው ሰላማዊ ሰልፍ ለማስተባበር መነሳታቸውን ሲሰሙ የፖለቲካ ጠላቶቻቸው ወንዶች ዋንገሪ ከመጣች ብልቷን ነው የምንቆርጥላት እያሉ የማስፈራሪያ ዛቻ ይሰነዘሩባቸው ነበር። ሁለተኛ የዋንገሪ የአካባቢ ልማት እንቅስቃሴ። ዋንገሪ የተወለዱትና ያደጉት በገጠሪቷ ኬንያ በመሆኑ ሳይሆን አይቀርም ለወንዞች፣ ለዛፎች፣ ለተራራዎች እና በአጠቃላይ አካባቢው ለም ሆኖ እንዲኖር ልዩ ፍቅር አድሮባቸዋል። በተጨማሪ የባዮሎጂ ምሩነታቸውና አሜሪካ ለትምህርት መምጣታቸው ሳይረዳ አልቀርም። ለዚህም በመላው ዓለም ታዋቂ ያደረጋቸውና በመጨረሻ የኖቤል ሽልማት በ2004 እንደ አውሮፓውያን አቆጣጠር እንዲያገኙ ረድቷል። የቋቋሙት ድርጅት አረንጓዴዋ የቀበቶ እንቅስቃሴ ይባላል። አሰራሩና አደራጀቱ በጣም ቀላል ፈረንጆች የሳር ስሮች እንቅስቃሴ በሚሉስ መልክ ነው። በአንድ አላማ ዙሪያ ከላይ ወደ ታች ሳይሆን ከታች ወደ ላይ መደራጀት ማለት ነው። ይህ አላማ ለዋንገሪ የዛፍ ተከላ ነበር። በየከተማውና በየገጠሩ ሴቶችን በአረንጓዴዋ እንቅስቃሴ አላማ ዙሪያ ማደራጀትና የዛፍ ዘርና ችግኝ ሴቶችን ችግኙን በመትከልና በመንከባከብ የኬንያ ተራሮችና ሸለቆች በቅጠል ቀለማም ማድረግ ነው ስራቸው። በዚህም አላማ ከ1977 ጀምሮ እስከ ዛሬ ከ30,000 በላይ ዛፎች በኬንያ ተተክለዋል። 600,000 ያህል ችግኞች ፈልተዋል። ከሁሉ በላይ ደግሞ በኋላ ወደ ፖለቲካ ትግል የገቡ ከ2,000 በላይ የሴት ማህበሮች ተመስርተዋል። ይህንን አገርን አረንጓዴ አረንጓዴ የማድረግ ዘመቻ በኬንያ ባሻገር ወደ ሌሎች የአፍሪካና የካሪቢያን አገሮች ለመትግባር ተሞክሮ መጠነኛ ውጤት ተገኝቷል። በተለይ በሃይቲ ልዩ ጥረት ተሞክሮ ነበር። የፕሬዚደንት ክሊንተን ምክትል የነበረው አል ጎር ግንባር ቀደም ሚናው የታወቀ አሜሪካዊ ነው። በዚህ ምክንያት ከዋንገሪ ጋር ቀደም ያለ ትውውቅ አላቸው። ወደ አንዳንድ ዓለም አቀፍ ስብሰባዎች እየጋበዛቸው አብረው ይሳተፉ ነበር። ሃይቲ ጭቃዎቿ በአስከፊ ሁኔታ እያለቁ ስለነበር ጎር ይህንን ስለሚያውቅ ዋንገሪ ሊያመጡት የሚችሉት ለውጥ ካለ ከጊዜው የሃይቲ ፕሬዚደንት አርስቲቭና ከሌሎች ጋር እንዲነጋገሩ ለማስቻል ነበር። ምንም እንኳን ሁለት የሃይቲ የሴቶች ማህበሮች ኬንያ ድረስ እንዲመጡና ኬንያ የተደረገው በአይናቸው እንዲያዩ ቢደረግም እንዲሁም የመነሻ ገንዘብ አፈላልገው ቢሰጧቸው ትርጉም ያለው የዛፍ ተከላ ስራ በሃይቲ ሊጀመር አልቻለም። ይባስ ብሎ ሀርኪን የሚባል ውሃ አዘል ኃይለኛ አውሎ ንፋስ ደጋግሞ ሃይቲ የኑዋንግሪ ስራ በዛፍ ተከላ ብቻ የተወሰነ አልነበረ። የህዝብ መናፈሻ ቦታዎች ለግል ባለሀብቶች መጠቀሚያ በመንግስት ሲሰጡና የግል ባለሀብቶች ክፍት ቦታውን ለትርፋማ ሆቴልና ለንግድ ሱቆች ሊጠቀሙበት ሲዘጋጁ ዋንግሪና የሳር ስሮች እንቅስቃሴ እልህ አስጨራሽ ትግል አድርገዋል። ፖሊስ ተደብድበዋል፣ ወደ እስር ተግዘዋል። ኡሁ የተባለው በመሀል ናይሮቢ የሚገኘው የህዝብ መናፈሻ ለማዳን ባደረጉት ርብርቦች ከፍተኛ መስዋዕትነት ከፍሏል። በዚህም የአካባቢ ለም እንቅስቃሴና የዛፍ ተከላ እንቅስቃሴ ወደ ፖለቲካ ትግልና ወደ ዲሞክራሲያዊ ትግል ተሸጋግሯል። ሶስተኛ የአካባቢ ልማት እንቅስቃሴና የፖለቲካ ትግል። የአካባቢ ልማት እንቅስቃሴ ወደ ፖለቲካ የተለወጠው አንዳንድ የፖለቲካ እንቅስቃሴዎችን ለማስፋፋት ዛፍ መትከል ሲጀመር፣ ይህም አምባገነኑ የሞየን አስተዳደር አላስደሰትም። ተጋግሞ መሪ የሆኑትን ዋንገሪን ወደ እስር ቢያግዝም አሁን ዓለም አቀፍ ዝናን እያተረፉ ስለመጡ በሞዌ አስተዳደር ላይ ግፊት ይደረግ ነበር። ለምሳሌ አንዴ በታሰሩበት ወቅት በአስቸኳይ እንዲፈቱ የአሚንጎ አባላት ኬኔዲ፣ ሟቹ ወልስቶንና ምክትል ፕሬዚደንቱ ጎር ደብዳቤ ጽፈው ወዲያው ሊፈቱ ችሏል። ዋንገሪን የሚያበሳጫቸው አንዳንድ ሰዎች ሴቶችን ሳይቀሩ ለምን አርፈሽ አትቀመጭ? ምን አገባሽ? የሚሏቸው ንግግር ነበር። የኬንያ መንግስት ማስፈራራቱን በመቀጠል የድርጅቱ የአረንጓዴ ቀበቶ እንቅስቃሴን የ5 ዓመት የወጪ ገቢ ዘገባ እንዲያቀርብ ይጠይቃሉ።
በዚህ የሙያ አገዛዝ በገንዘብ ማባከን የሚያገኛቸውን ለዘላለሙ ከፖለቲካ የሚያገልላቸው መስሎት ነበር። ዋንገሪ ግን የተጠየቁትን የአምስት ዓመት ብቻ ሳይሆን የአስር ዓመት ዘገባ አቅርበው በምትኩ መንግስት የገዢ ፓርቲ የአንድ ዓመት የውጭ ገቢ ዘገባ እንዲልክላቸው ይጠይቃሉ። የሙያ አገዛዝ ግን ይህን ተንኮል አዘል ጥያቄ እንዳላየ ያልፈዋል። ከዛፍ ተከላ ማህበራቸው በተጨማሪ ዋንገሪ በኬንያ የቀይ መስቀል ማህበርና የኬንያ ድርሃማ ሮሻ አመራር በመሆን ሰርተዋል። ታላቁ የኬንያ ሴቶች ማህበር ፕሬዚደንት በመሆን ይህም ማህበር በኬንያ ለዲሞክራሲ ለሚደረገው ትልቅ ትግል ታላቅ አስተዋጽኦ ማበርከታቸው የመንግስት ተቀጽላ ከሆነ የሴቶች ድርጅት ጋር ከፍተኛ ግብ ግብም አድርገዋል። አንዱ የኬንያ ሴቶች የትግል ስልት ፖሊሶች ሲመጡባቸውና ለጥቃት ሲገቧቸው ልብሳቸውን በማውለቅ ጡታቸውንና ብልታቸውን በማሳየት ወንድ ፖሊሶችን በማስፈራራት እናቶችን እህቶችን እንዲሆኑ በጉሉ በማሳየት ለጥቃት የመጣውን አሳፍሮ በመመለስ ነበር። ይህ ትግል በናይጀር ደለል ለአካባቢው ልማት የሚታገሉ ሴቶችን የሚጠቀሙበት ነው። አንዳንድ ጊዜም ለጥቃት የተላኩ የኬንያ ፖሊሶች ሴቶች የሚያደርጉት የትግል ለሀገራቸው ልማት እንጂ ሌላ የተለየ ነገር እንደሌለው ሲገነዘቡ ሙያቸው የሚጠይቀው አፈናና ድብደባ ሳይሆን የሚመለሱበት ጊዜ ነው። ዓለም አቀፍ ስብሰባዎች ኬንያ ውስጥ የሚካሄድ ፖለቲካ የአካባቢ ልማት እንቅስቃሴ በእጅጉ አግዟል። በ1975 በሜክሲኮ የተደረገው የተባበሩት መንግስታት የሴቶች ጉዳይ ጉባኤ፣ በ1981 በናይሮቢ የተደረገው የአካባቢ ልማትና የህል ምንጮች ጉባኤ፣ ጁቢሊ 2000 የሚባለው ድህነትን ለመቀነስ ለሀገሮች ለባለጸጋ ሀገሮች ያለባቸውን እዳ ለመሰረዝ የተደረጉት የተለያዩ ስብሰባዎች ዋንገሪ ዓለም አቀፍ ዝናቸውን ከፍ እንዲልና በኬንያ የሚደረገው ሁለገብ እንቅስቃሴ ዓለም አቀፍ ድጋፍ እንዲገኝ በፖለቲካ ፓርቲ ተሳትፎ ደረጃ በተለያዩ ፓርቲዎች ውስጥ ለዲሞክራሲ ትግል አድርገዋል። ዲሞክራሲን መልሶ ለማምጣት በተቋቋመው ፎርም አባል ሆኖ ሰርተዋል። ፓርቲው ለሁለት ሲሰነጠቅም ሶስተኛና አስታራቂ ፓርቲ በመመስረት በሊቀመንበርነት አገልግለዋል። በኬንያ የአረንጓዴው ፓርቲ ለመመስረት ሙከራ አድርገዋል። ወደ መጨረሻ ወንገሪ በተለያየ ኃላፊነታቸው ሀገራቸውን አገልግለዋል። በየል ዩኒቨርሲቲ አሜሪካ በእንግዳ ምሁርነት አስተምረዋል። የፓርላማ አባል በመሆን ከተደጋጋሚ ሙከራ በኋላና የፈታችም ሴት አገሯን ማገልገል እንደምትችል አሳይተዋል። እስከ ቅርብ ጊዜ ድረስም አገራቸውን በምክትል የአካባቢ ልማት ሚኒስትርነት አገልግለዋል። አራተኛ የኬንያና የኢትዮጵያ ልዩነትና አንድነት። ይህ ክፍል ዋንገሪ በመጽሐፋቸው ካቀረቡት ተመስርቶ የሚቀርብ የግምገማ ማጠቃለያ እንጂ ሰፊ ትረካ የሚደረግበት ጥናት አይደለም። ዋንገሪ በእድገታቸው በምድጃ ዙሪያ ተረትና ታሪክ እየሰሙ ነው ያደጉት። ይህም ኢትዮጵያዊና አፍሪካዊ ባህል እንዲያው መጽሐፋቸውን በአንድ ተረት ተረት ነው የሚደመድሙት። የገጠር እድገታቸውና ኑሯቸው የእኛ አገር ሁኔታ በቤተሰብ መካከል ያለው ፍቅርና ትስስር ተመሳሳይ ነው። በኢትዮጵያ የዘር ፖለቲካ እንዳለ ሁሉ ኬንያም ይኸው ችግር በስፋት አለ። ምናልባት ልዩነቱ የኛው በመንግስት በከፍተኛ የሚገፋ ፖለቲካ መሆኑ። በሌላ በኩል ኬንያ የክርስትና ሃይማኖት እንደ ብዙዎቹ የአፍሪካ ሀገሮች ከአውሮፓ ስትቀበል፣ ኢትዮጵያ ጥንታዊ የክርስትና ሃይማኖት መሰረት ከሆኑት ሀገሮች አንዷ መሆኗ ታላቅ ልዩነት ነው። አብዛኞቹ የኬንያ ወንዶች ከአንድ ሴት በላይ በሚስትነት ሲይዙ በኢትዮጵያ ሃይማኖታቸው ከሚፈቅድላቸው ክፍሎች ውጪ የተለመደ አይደለም። በተጨማሪ ኬንያ ፊደሎችን በአውሮፓውያን አማካኝነት ስታገኝ ኢትዮጵያ ጥንታዊ ፊደል ያላት አገር ናት። በእንግሊዝ ቅኝ ግዛት እስከ 1960ዎቹ የተገዛች አገር መሆኗ በኬንያዊ ላይ ከኢትዮጵያውያን የተለየ ስነ ልቦናዊ ቅኝት እንዲኖራቸው አድርጎ ይሆናል። በተረፈ ሁለቱም ሀገሮች የሚያደርጉት ያላሰለሰ የዲሞክራሲ ትግል ፍሬ አፍርቶ ድሀ ህዝቦቻቸውን ለመመገብና ነጻነትን ለመጎናጸፍ የሚችሉበት ቀን እንዲቀር ዋንገሪ እንዳሉት ትግሉ ይቀጥላል። እስከዚያ ግን በሁለቱም ሀገሮች በፖለቲካ የሚፈለጉ ሰዎች በፈረንጆች በአማላጅነት በገዛ ሀገራቸው ጉዳይ የውጭ ፈረንጆች ሽማግሌ እንዲሆኑ ከስር ማስፈታትን ወይም
ፓስፖርት ማሰጠትን የመሳሰሉት ሁኔታዎችን እንዲውሉልን መማጸናችንን እንቀጥላለን። ዓለም አቀፍ የኢትዮጵያ ሴቶች ማህበር ጃንዋሪ 2007